ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ጎመን በፓስታ ወይም በማካሮኒ የፈለጋችሁት መጠቀም ትችላላችሁ። ምን እንዳለኝ እንዴት እንደሚሰራ አብረን እናያለን። እሺ እዚህ ጋር ያሉኝ ነገሮች ገልጻለሁ። እዚህ ጋር ጎመን አለኝ የተከተፈ በደንብ አጥቤዋለሁ። እዚህ ጋር ጨው አለኝ። እዚህ ጋር ነጭ ሽንኩርት ያስፈልገናል። እዚህ ጋር ሽንኩርት ያስፈልገናል፣ ፍሬሽ ቲማቲም። እዚህ ጋር ፓስታ ወይም ማካሮኒ የፈለጋችሁትን ነገር መጠቀም ትችላላችሁ። ለዛሬ ምርጥና ቀላል ፓስታ በጎመን ነው የምሰራላችሁ። ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ ድስት ወይም መጥበሻ ጥዳላችሁ፣ ዘይት ጨምራላችሁ። ከዛ ሽንኩርታችንን ነጭ ሽንኩርታችንን እንጠብሳለን አብረን ማለት ነው። በጣም ቀላል ትወዱታላችሁ። ነጭ ሽንኩርቱን ጨምራለን፣ ነጭ ሽንኩርታችንን እንጠብሳለን። ከዛ ቀጣዩን አብረን እናያለን። በጣም ምርጥ ቀላል ነው፣ ትወዱታላችሁ። ይሄንን እንጠብሳለን ለ4 ደቂቃ። ከዛ ቀጣዩን አብረን እናያለን። እሺ ሽንኩርታችን ነጭ ሽንኩርታችን ተጠብሶ እዚህ ጋር ደርሷል። ምን እንጨምራለን? ቲማቲም እንጨምራለን። ከዛ ጨው እንጨምራለን። ከዛ ለ5 ለ6 ደቂቃ እንጠብሰዋለን። ቲማቲማችን በደንብ መፍረስ አለበት። እሺ አሁን ጎመናችንን እንጨምራለን። ከዛ በኋላ አብረን እናያለን ማለት ነው። ጎመናችን ይጠበሳል ማለት ነው። እንጠብሰዋለን ከቲማቲሙ ጋር። ከዛ ምርጥና አሪፍ ይመጣላችኋል ማለት ነው። ጎመናችንን እንጠብሳለን። በጣም ሲምፕል ቀላል ነው። ከዛ ይሄንን እንጠብሳለን እንዲያርገን 5-6 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። ዋው አያችሁት? ምርጥና አሪፍ ይመጣልናል ማለት ነው። ቀጣዩን አብረን እናያለን። እሺ ይኸውላችሁ ተጠብሶ እዚህ ጋር ደርሷል። ይሄው ምርጥ ሆኗል። ከፈለጋችሁ ሳይድ ከጎን አድርጋችሁ መመገብ ትችላላችሁ። እኔ እደባልቀዋለሁ ማለት ነው። ሚክስ አደርገዋለሁ። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። ይሄን ሚክስ አደርገዋለሁ። ከዛ ለ3 ደቂቃ እንጠብሰዋለን። ከዛ በጠረጴዛ ዙሪያ እንገናኛለን። ዋው እንዴት እንደሚያምር አያችሁ? እሺ የዛሬ ፓስታ በጎመን ይሄን ይመስል ነበር። ቀላልና ሲምፕል ስራ ነው፣ ትወዱታላችሁ። ሁላችንም የራሳችን ነው የምንሰራው፣ የራሳችን ሙያ ነው። እኔም የማውቀው ነው የሰራውላችሁ። ብዙዎቻችሁ ሲምፕልና ቀላል ስላላችሁ ነው የሰራውላችሁ። ቪዲዮ ይሄ ይመስላል። ዛሬ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች ያመሰግናቸዋለሁ። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ይሄ ነበረ። ቻው